ሀይ ህሉና መለሰነኝ። ዛሬ ጃቫ እዚህ እንዴት እንደደረሰ የሚያሳይ ፕሮግራም ነው ማቀርብላችሁ። አብራችሁ ይቆዩ። ጃቫ በ1991 ዘ ግሪን ፕሮጀክት ተብሎ ነበር የተጀመረው። ይህ ዘ ግሪን ፕሮጀክት የተባለው ፕሮጀክት የተሰራው ለተለያዩ ለኤሌክትሮኒክ ዲቫይሶች የሚሆን ፕሮግራሚንግ ቋንቋ ለመስራት ነበር የሰሩ። እንደ ሴታው ፓክስ እና ለቲቪዎች የተሰራ ነበረ። ይህንንም ፕሮጀክት የፈጠረው ጄምስ ጋዝሊን የሚባል ሰውዬ ነው። የካናዳዊ ኮምፒውተር ሳይንቲስት ነው። ዛ ግሪን ቲም ውስጥ የነበሩት በመጀመሪያ ሲሰሩ የነበሩት 13 ሰዎች ብቻ ነበሩ። እነሱ 13 ሰዎች ካሊፎርኒያ ላይ ነበረ ኦፊሳቸው የነበረው። እነዚህም ቲሞች ዘ ግሪን ቲሞች በዛን ጊዜ የነበረውን C++ በቢያን ስቶርስ ቶፕ የተፈጠረውን ታዋቂ የሆነውን C++ ለመብለጥ ነበር የሰሩት የግሪን ፕሮጀክትን። ትንሽ ከቆዩ በኋላ ዘ ግሪን ፕሮጀክታቸው ላይ በደንብ ሁሉን ነገር ካስተካከሉ በኋላ አርክ ብለው ፈጠሩት ፕሮግራሚንግ ቋንቋውን ማለት ነው። ጃቫ ድሮ የሚጠራው አርክ ተብሎ ነበረ መጀመሪያ ስሙ የወጣው። ከዛ በኋላ የሚገርሙ ነገሮች መስራት ጀመረ አርክ የሚባለው ፕሮግራም ወይም ጃቫ። የሚገርሙ ደግሞ ይህንንም ስም ያወጡት ቢልጆ የተባለ የሰን ማይክሮሲስተም ኮምፒውተር ሲስተም ካምፓኒ መስራች የሆነው ዘ ግሪን ቲም ኦፊስ ጋር ያሉትን ኦክትሪዎች አይቶ አክ አለው የጃቫ ፕሮግራሚንግን በዛን ሰዓት ማለት ነው። ከዛ በ1993 አክ ትላልቅ ጠቃሚ የሆኑ ፕሮጀክቶች ላይ መግባት ጀመረ። አፕሌት የሚባለው ዌብ ቴክኖሎጂዎች ላይ የሚገቡበትን ቴክኖሎጂዎች ተፈጠሩ። ኢንተርኔት ላይ የሚከተት ወይም ኢምቤድ የሚደረግ ነገሮችን መስራት፣ ሴኪር የሆነ ላንጉጅ መስራት እና በሲንግል ፕሮግራም ላይ መልታይታስኪንግ ወይም በነጠላ ፕሮግራም ላይ ብዙ ትዕዛዞችን መፈጸም የሚችል አድርገው ነበር የሰሩት አክ። ይህንንም አይዲያዎች ያመጡት C++ ላይ ከሚወሉት ነገሮች እነሱ ራሳቸው አስተካክለው ያንን ሰሩ። ከዚያም በኋላ ቲሞቹ ስም ለማውጣት ተሰበሰቡ። አንድ ጊዜ በደም ስሙን ለማውጣት ተሰባሰቡ። ምክንያቱም በ1995 ላይ ሊለቁት አስቦ ነበረ። ከዛ በኋላ ለማውጣት የፈለጉት ስም ሪቮሉሽነሪ የሆነ ነገር፣ ትልቅ ለውጥ የሚያመጣ ዳይናሚክ፣ ለመለዋወጥ የሚችል ዩኒክ፣ ለየት ያለ በቀላሉ ስፔል የሚደረግ እና ሲጠራ ፈን የሆነ ስም ለማውጣት ነበር የፈለጉት። ከዛ በ1995 ላይ ጃቫ የሚለውን ስም አወጡለት። ከዛ በኋላ ሰን ማይክሮሲስተም ለቀቀው ጃቫን። ከዛ በኋላ በታይም ላይን ብንሄድ የወጡት ጃቫ ጄዲኬ ቨርዥኖቹ ጄዲኬ አልፋ ቤታ ተብሎ ነበር በ1995 የወጣው። ከዛ በኋላ ጄዲኬ 1.0 በጃንዋሪ 1996 ሄደ። ጄዲኬ 1.1 በ19 ፌብሩዋሪ ሄደ። ከዛ በኋላ እስካሁን ድረስ እስካለንበት ድረስ ጃቫ SE8 በ18ኛው ማርች 2014 ላይ ተለቀቁ። ኦራክልም በ2010 ላይ ሰን ማይክሮሲስተምን ገዛው። አሁን ስትጭኑ ምናምን ጃቫን ኦራክል ዌብሳይት ውስጥ ገብታችሁ ነው የምጭኑ ጃቫን። ያም የሆነበት ምክንያት ሰን ማይክሮሲስተም ካምፓኒውን ኦራክል ስለገዛው። ጃቫም ከዛ በኋላ ትላልቅ ዌብሳይቶች ላይ ካምፓኒዎች ምናምን መጠቀም ጀመሩት፣ እንደ ሊንክድኢን፣ አማዞን፣ ኢቤይ፣ ጉግል፣ ስኩዌርስፔስ እና አንድሮይድ ስልካችን ላይ ያሉት አፖች ጃቫን መጠቀም ጀመሩ። ከላይ የጠራኋቸው ዌብሳይቶች ላይ አብዛኞቹ የተለያዩ አይነት ፕሮግራሚንግ ቋንቋዎች ይጠቀማሉ። በብዙ ፕሮግራሚንግ ቋንቋዎች ተመስርቶ ነው የሚሰሩ፣ ግን ጃቫ ግን ዋነኛው ለአሁን ለጠሯቸው ካምፓኒዎች። የጃቫ ታሪክም ይህንን ይመስላል። ከዚህ በኋላ ጃቫ ፕሮግራሚንግ ትምህርት ለቃለሁ። ይህንን ፕሮግራሚንግ ቋንቋ የምለቀው በነፃ ነው። የምለቅበት ምክንያት ህንድም ይሁን አሜሪካም ይሁን አውሮፓም ይሁን ነፃ ቲዩቶሪያሎች አሏቸው። የኢትዮጵያኖች ግን ይህን ያህልም የለም። ወይ ጀምሮት ያቋርጡታል ወይ ደግሞ አይሰራም። ስለዚህ እኔም ይህንን ያዘጋጀሁት እሱን ለማስተካከል ነው። ይህንንም ፕሮግራም ስፖንሰር የሚያደርግልኝ ethiogeek.com ነው። ethiogeek.com ላይ የተለያዩ ኩዊዞች አሉ፣ የኔም ቪዲዮዎች አሉ። በአማርኛ በደንብ ተጽፈው ቀርበዋል እዛ ላይ። እነሱን በኢትዮጊክ ማየት ትችላላችሁ በአማርኛ ከፈለጋችሁ። ዩቲዩብ ላይ ደግሞ ዝም ብላችሁ ሰርች አድርጋችሁ ሌመሌ ቴክኖሎጂ ብላችሁ ማግኘት ትችላላችሁ። ጃቫ ፕሮግራሚንግ ኮርሱን ሰብስክራይብ ማድረግ እንዳረሱ። ለዛሬ ያቀረብኩት ፕሮግራሚን ይመስላል። በጃቫ ፕሮግራሚንግ ኮርስ ላይ እንገናኝ። ቴንክ ዩ ቻው።